ዌልካም ባክ ቱ ዲቲዩብ በገና ጋንገረ ዲቲዩብ ኢት ዴቪታኒ ዲቲዩብ ረት ወንቶ ነርገኑ ባይ ኢሳ ወንቶ ተወሊፍ ቆኑ ማሊኒ ወንቶ ወሊፍ ሼር ጎኑ ዌብሳይቶ ዲቨሎፕ ኦፍ ኢኮቲ ካናኖ ጀዱ ዲቨሎፕ ኢኮዴ ፕሬዘንቴሽን ኢኮዳ ኢሲኒ ሞዮ በርባደን ትሬኒንግ ኢሳ ለንጂ ኢሳ አካታይቶ ጌታም ዩሮ በርባደን ናዱ ቢሱ ደንዴሱ አከሚጣ ኮጄቱ ወንቶ ተከና ይሮቶ ወሊላ ላይቹ ዲሞሳ በኬኛፍ ነምኒ አፋን አሰአማ ዌብሳይቲን ኮምፖርታሊቲ ቱልሲን ወጀተመ ኩኒ ማልኒ ከኒኖጀቱ ጀልቀበረቲ አፋን ጉርጉዳ አፋኑ ተፍሪት ጅጅራ ቶኮፋ አፋኑ አፍራንካና ኑፍ በርባዳ ይቹ ዳፋና አፍራንካና ኬሳ ፊልተር ኑፍ ጎዳ ፈኬኛፍ ነምኒ ኤገን ኢንግሊፋራ ጋር አፋን ሮሞቲ አፋን ሮሞቲራ ጀቾ ተሂካሳ ኑ ፊልተር ጎይኑ ባሳ ጀቾ ፈኬኛፍ ቴክኖ ዮንጀዴ ሰርች ኮዴ ዳታ ካነ ማሉ ፊዳ አስራ ዳታ ዮጅራ ደስትኑ ባሳ ዮንጅራ ነሞ ኖ ሪዛልት ነው እንጀዳ ይቹ ፈኬኛፍ አንሰንት ከንጀዱ ካን ፍለን አንሰንት ከንጀዱ ኩኒ ማል ጀቹ ዳፋን ሮሞቲ አንሰንት ጀቹን ኤኒ ታይፕ ኦፍ አንሰንት ሳች አስ አንሰንት አኪዩት ከንጀዱ ጅራ ከሱመሞ መልዱ አፋነ ማሪፋቲኒስ አስረት በራይ ጅራ ኩኒን ላንጉጆ ተጅራን ዳታ ቤዝ ኬስ ፊልተር ጉዲ አስረኑ ኳይቹ አመኑ ቀኑ ኩዌሪ ካን ኑፎ ጀቲ እንብራሞ ፈኬኛፍ አፋኑ ሮሞት ዮም በርባዲ በልኢና ከንጀዱ በልኢና ሰርች ዮንጎዲ ዳታ ዮጅራቴ አስኪሳና ፈኬኛፍ ዳታ በልኢናን ከንጀቱ ቶኮ ለማ ኢሳን ከኒን ከወል ቀበቴ ጅሩ ሁንደሳ ወልት ቀበ ናፊ ዳጀቹድ ኩን ዱማገለት ዲክሽነሪ አፋን ኦሮሞ ፊ አፋን ተቁርጉዳ አፋን እንግሊፋ አፋን አማሪፋ አፋን ኦሮሞ አፋን ትግረኛ ኦካን አፋን ትግሬት ነው ፊ ካይቹድ ነሞኒ አፋን ብረቹ በርባደን አለ ሰልባና ስራ ብረቹ ደንዲሱ ፊቸሪ ለማፈረተሞ ማልቱጅራ ፕሮናንሴሽን ኢሳኒ ኦካን ሰገሌ ወጅኒ አካታ ኢሳ ኢቲን ሁጀኑ ወልት ደበሌ ወሉማን ከነጀኑ ታ ቃምኒ በርባደን ዩቲዩብ ቻናል ይከኝ ሰብስክራይብ ጎቹን ቲዩቶሪያሉ ተሳ ከና ወልቀበተን ይጅረን ከሱሞሞ ከነን ኮሜንቲ ከነረት ናብሪ ሱዳን ያዱ ተቀብደን ወንቶ ተበርባደን ናፌር ጉዳን አከ ነዱ ከቡተን ከሱሞሞ ዩቲዩብ ቻናል ሰብስክራይብ ጎቹዳን አከሱ ወንቶ ከነገር ጋርተን አከ ነዱ ከቡተን ፎሎ ጎተን ከሱሞሞ ከወልጀጀቤስን ስንንጀዳ ገለቶማ እንደሳፉ አከቲፈ የደምተን ስንበርባደ ካና ነማፊስ ሼር ጎዳ ኦፊ ቪዚት ይፈየደማ የሮ ፈቀኛፍ የሮ ባየ ላንጉጅ ትራንስሌሽን የሮ ስረክሱ ካን ኦፊ ኮቲ ዋና ረክሲራን ገራ ፖርታሊ ከነቲ ጂጂሬ ጀቹ ደወሎማ ገለት ዳታ ወንጅረን ካን ሜል ወንጀድ ፈቀኛፍ ሜል ወጀኒ ዳታ ወን አስረጅረን ሞር ወራይ ሲት ሪሌትድ ቶ አንታን ዳታ ወን ICT ሪሌታን አርገና ይቹ ዳስራ ኢንፎርሜሽን ኩኒን ኤሳድ ፉድ ይሮቶኮ ዳታቤዝ ራድፉ ኤክዜሊዳን ካኖጂታ ሜዳታ ኤክዜሊዳን ኢዶ ይወን ገረገራ ቴሊት ከንቀባ ማኒዳ ኢሳንካና ኤክዜል ፎርማቲ ከነራ ጋራ ዳታቤዝ ትጂጂረሜ ይሮቶኮ ሰናቦዳ ፒኤች እንኩኒሞ ኮዲ ቢፈካና አንበራይፊ ኮዲን ቢፈካና አንበራይፊ ኮዲን በራይ ኩንሞ ዱፌ ዲፕሎይ ታይ ሲ ፓኔል ይረት ዲፕሎይን ታይ ሰናም ቦዳ ዳታ ነው አርገኑ ከነ ኑ ፊዴቹ ደይሮ ጀልቃብ አከስ የሮ ከት ሰርች ጎተኒ ኦምቱን ጅሮ ሎላልተን ሪሌትድ ወርድ ሰርች ዳታ ጀዳ ጋፈን ዋሲቲ ታይፕ ጎኑ ብቻ ዳታ ቀበቴ ነው ዱፋይቹ ደ ኢንፎርሜሽን ወታ አሲቲ ቀበቴ ነው ዱፋ እሺ ታንኪዩ ገለቶማ